እዚህ ቪዲዮ ላይ የምናየው የአንድን ስፋት እንዴት አድርገን ካልኩሌት ማድረግ እንደምንችል ወይም ማስላት እንደምንችል ነው የሚሆነው። ስለዚህ ካልኩሌቲንግ ኤሪያ ይለናል ወይም ደግሞ ስፋትን ማስላት ይለናል ማለት ነው። ስለዚህ የተለያዩ ነገሮችን ኤሪያ ወይም ደግሞ ስፋታቸው እንዴት አድርገን እንሰራለን የሚለውን እናይበታለን ማለት ነው። ሰው የመጀመሪያው እዚህ ጋር እንደሚያሳየን ኤሪያ ኦፍ ሬክታንግል ይለናል ወይም ደግሞ የአራት ማዕዘን ስፋት። ስለዚህ ሬክታንግል እንደሚታወቀው አራት ማዕዘን ነው። ስለዚህ ሬክታንግል ለመባል የግድ እነዚህ ተቃራኒ ጎኖቹ ትይዩ መሆን አለባቸው። ይሄና ይሄ ትይዩ መሆን አለባቸው። ይሄና ይሄ ትይዩ መሆን አለባቸው። ከዚህም በተጨማሪ ደግሞ አንዱ ለአንዱ ይሄ ሆሪዞንታልና ቨርቲካል የሚሆኑት ሁለቱ መስመሮች የሚሰሩት ደግሞ አንግል መሃል ላይ የሚሰሩት አንግል ፐርፐንዲኩላር አንግል ወይም ደግሞ 90 ዲግሪ መሆን አለበት። ስለዚህ ይሄ ከሆነ ምን እንለዋለን ማለት ነው? ሬክታንግል እንለዋለን ማለት ነው። ሬክታንግል ብዙ ጊዜ ሬክታንግል ይላልን የምንጠራቸው ነገሮች በሌንግዛቸው ረዘም ይላሉ፣ ከዊድዛቸው ደግሞ አጠር ሊሉ ይችላሉ። ወይም ደግሞ ሁለቱ ከሌንግዛቸውና ዊድዛቸው እኩል ያልሆኑ ነገሮችን እንደ ሬክታንግል ብለን እንጠራቸው እንችላለን። አብዛኛውን ጊዜ እንደዛ ነው የምንጠቀምባቸው። ስለዚህ እዚህ ጋር እንደምናየው የሬክታንግሉ ምን ተሰጥቶናል? እዚህ ጋር ሌንግዙ ተሰጥቶናል፣ ወይም ደግሞ ርዝመት ይላልን የምንጠራው ነገር እዚህ ጋር ተሰጥቶናል። ስለዚህ ባጭሩ ሌንግዝ የሚለውን ኤል የመጀመሪያው ሌተር በመውሰድ ሪፕሬዘንት እናደርገዋለን። ሌላኛው ደግሞ ዊድዝ ወይም ደግሞ ወርድ ይላልን የምንጠራው ይሄ ወደ ላይ ያለውን ፓርት ማለት ነው። ወርዱ ደግሞ ዊድስ ወይም ደግሞ በአጭሩ W ብለን ሪፕሬዘንት ልናደርገው እንችላለን ማለት ነው። ስለዚህ የአንድ ሬክታንግል ኤሪያ እንዴት አድርገን ኢቫሉዌት እንደምናደርግ ከዚህ በፊትም ታውቃላችሁ። ስለዚህ ኤሪያ ማለት የአንድ ሬክታንግል ኤሪያ ማለት ሌንግዙን በዊድዙ ስናባዛው የምናገኘው መጠን እሱን ኤሪያ እያልን እንጠራዋለን ማለት ነው። ስለዚህ ኤሪያ ማለት በዚህ ጊዜ የሬክታንግሉን ስንሰራ ኤል ታይምስ W ይሆናል ማለት ነው። ስለዚህ ሁለቱም ሌንግዝ እና ዊድዝ ብናባዛው ምን እናገኛለን ማለት ነው? ኤሪያ ኦፍ ሬክታንግል እናገኛለን ማለት ነው። ከዛ በተጨማሪ ደግሞ ኤሪያ ኦፍ ስኩዌር ይለናል ወይም ደግሞ የካሬ ስፋት። ስኩዌር በምንልበት ጊዜ ልክ እንደ ሬክታንግል አይነት ቅርጽ ይኖራቸውና ነገር ግን ሌንግዝ እና ዊድዝ እኩል ናቸው ማለት ነው። ስለዚህ ሁለቱም ተመሳሳይ ቁመት ሲኖራቸው ካሬ ወይም ደግሞ ስኩዌር እያል እንጠራቸዋለን ማለት ነው። ሁለቱም ሌንግዙ እና ዊድዙ ተመሳሳይ ቁመት ይኖራቸዋል ወይም ደግሞ ርቀት ይኖራቸዋል ማለት ነው። ስለዚህ በዚህ ኬዝ አሁን ይሄኛው ሌንግዝ ካልነው ይሄኛውም ዊድዙም ከሌንግዙ ጋር እኩል ስለሚሆን ሌንግዝ ሌንግዝ ብለን ልንነሳ እንችላለን። ምንም ችግር የለውም። ስለዚህ በዚህ ጊዜ አንደኛው ሌንግዝ ከተሰጠ ሌላኛው ሌንግዝ ከዛ ጋር እኩል ስለሚሆን ችግር የለውም። ስለዚህ ኤሪያ ኦፍ ስኩዌር በሚሆንበት ጊዜ ምን ይሆናል ማለት ነው? ሌንግዝ ታይምስ ሌንግዝ ይሆናል። ስለዚህ ኤል ታይምስ ኤል እናደርገዋለን። ኤል ሲባዛ በኤል ደግሞ ኤል ስኩዌር ይሆናል ማለት ነው። ስለዚህ ኤሪያውን ስንፈልግ ከዚህ በኋላ ምንድነው የምናደርገው ማለት ነው? የተሰጠነ ሌንግዝ ስኩዌር እናደርገዋለን ወይም ደግሞ የተሰጠነ ሌንግዝ እርስ በርሱ እናባዘዋለን ማለት ነው። ስለዚህ ያን በምንሰራበት ጊዜ ኤሪያ ኦፍ ስኩዌር ይሆናል ማለት ነው። ሌላኛው ደግሞ ኤሪያ ኦፍ ትሪያንግል ይለናል ወይም ደግሞ የሶስት ማዕዘን ስፋት። ስለ ሶስት ማዕዘን እያልን የምንጠራው የቅርጽ አይነት ደግሞ ምንድን ነው? በሶስት መስመሮች የተሰራ ኤሪያ ነው የሚሆነው ማለት ነው። ስለዚህ ልክ እንደዚህ እንደምታያቸው በሶስት መስመሮች ይሰራል። ከዚህም ውስጥ በምትሰሩበት ጊዜ ሬክታንግሉ የተቀመጠበት ቦታ ይህንን ቤዝ ልንለው እንችላለን፣ ወይም ደግሞ መቀመጫ መሰረት ልንለው እንችላለን፣ ከስር ያለውን ማለት ነው። ስለዚህ ቤዝ ወይም መሰረት አለን። ከዚያ በኋላ ከመሰረቱ በቀጥታ ደግሞ በፐርፐንዲኩላር ላይን ሰርተን ከመጨረሻዋ ካለችው አንደኛዋ ፖይንት ጋር የሚገናኘውን ርቀት ከዚህ እስከዚህ ያለውን ርቀት ደግሞ ሄት እያልን እንጠራዋለን ማለት ነው። እዚህ ጋር በደንብ ማስተዋል ያለባችሁ ነገር የትሪያንግሉን ሄት ወይም ደግሞ የትሪያንግሉን ቁመት ስንሰራ እዚህ ካሉት ከጎኖቹ ጋር አይደለም የምንወስደው። ምንጊዜም ቢሆን ከቤዙ ጋር ምን የሆነውን መውሰድ ያለብን ማለት ነው? ፐርፐንዲኩላር የሆነውን መውሰድ መቻል አለብን ማለት ነው። ወይም ደግሞ ቀጥ ብሎ የተሰራውን ያ ማለት በቤዙ ወይ በሆሪዞንታል መስመሩ እና በዚችኛው በምንሰራት መስመር መካከል 90 ዲግሪ ወይም ደግሞ 90 ዲግሪ ሰርቶ ፐርፐንዲኩላር መሆን የሚችል አንዱ ለአንዱ ቀጥ ያለ መስመር የሚሰራውን ፓርት ሄት ብለን እንወስዳለን ማለት ነው። ስለዚህ ሁለቱን ካገኘን ቤዝ እና ሄቱን ካገኘን ምን እናደርጋለን ማለት ነው? የኤሪያ ኦፍ ትሪያንግልን በምንፈልግበት ጊዜ ቤዙና ሄቱን እናባዛለን። የቤዙ ቁጥር ይታወቃል፣ ቢ ብለነዋል፣ እዚህ ጋር ሪፕሬዘንት አድርገነዋል። ስለዚህ ከዚህ እስከዚህ ያለው ቁመት ይሰጠናል፣ ወይም ከዚህ እስከዚህ ያለው ርቀት ይሰጠናል። እሱን ርቀት በቁመቱ እናባዛለን ማለት ነው። ከዚያ ሁለቱን ካባዛናቸው በኋላ ለስንት እናካፍለዋለን? ለሁለት እናካፍለዋለን ማለት ነው። ስለዚህ ኤሪያ ኦፍ ትሪያንግል ከዚህ በኋላ በምንሰራበት ጊዜ ምን እናደርጋለን ማለት ነው? ቤዝ ታይምስ ሄት ኦቨር ቱ አድርገን ለሁለት አካፍለን እንሰራዋለን ማለት ነው። ስለዚህ እንደዚህ በሚሆንበት ጊዜ ምን ይሆናል ማለት ነው? ትሪያንግል ወይም ደግሞ የኤሪያ ኦፍ ትሪያንግልን በቀላሉ ኢቫሉዌት ማድረግ ቻልን ማለት ነው። ሌላኛው ደግሞ ኤሪያ ኦፍ ሰርክል ወይም ደግሞ የክብ ስፋት ማለት ነው። ስለዚህ ሰርክል እንደምታውቋቸው በተለያየ ቅርጽ ልታያቸው ትችላላችሁ። ምናልባትም ሳንቲም ሊሆን ይችላል ወይም ምጣድ ሊሆን ይችላል። የተለያዩ ነገሮች የዚህን አይነት ቅርጽ ሲኖራቸው
ሰርክል ወይም ደግሞ ክብ ይያን እንጠራቸዋለን ማለት ነው። ስለዚህ ያንድን ክብ የሆነ ሰርፌስ ወይም ደግሞ እዚህ ጋር ያለው ሰርፌሱን መጠኑን ማወቅ ብንፈልግ ወይም ኤሪያውን ማወቅ ብንፈልግ እንዴት አድርገን እንሰራለን የሚለውን ነገር እናያለን ማለት ነው። ስለዚህ የሰርክልን ስፋት ወይም ደግሞ ኤሪያውን ለማግኘት ከምንጠቀምባቸው ነገሮች አንዱ የሰርክሉ ሬዲየስ ይሆናል ማለት ነው። ስለዚህ ሬዲየስ የምንለው ምንድነው ማለት ነው? ከሰርክሉም ከክቡ መሃል ላይ ካለችው ፖይንት ተነስተው እስከ ሰርክሉ ጫፍ ድረስ ወይም ደግሞ እስከ ሰርክሉ እስከ ተከበበበት ክብ ድረስ የምትሄደዋን ሌንግዝ እሷን ክብ ይያል እንጠራታለን። ለምሳሌ እዚህ ጋር ብታዩት አያችሁት ይሄን ሬዲየስ በቀይ መስመር የተሰመረው ወይም በአርክ የተሰመረው ይሄንን ፓርት ካያችሁት ሬዲየስ እንላታለን። አሁን እቺ ቁመት ካያችኋት ኮንስታንት ነች ወይም ደግሞ ምን ጊዜም አትለወጥም ማለት ነው። ከዚህ እስከዚህ ያለችው አርቀት ሁሉ ጊዜም ቢሆን እኩል ነው የምትሆነው። ከሴንተሩ ተነስተህ እስከ ክቡ መጨረሻ ዙሪያ ያለው ፓርት ድረስ የምትለካዋን እሷን ነገር ለክተን ካስቀመጠን ምን ይያል እንጠራታለን ማለት ነው። እቺን ሬዲየስ ይያል እንጠራታለን ማለት ነው። ስለዚህ ባጭሩ ሬዲየስ ማለት ሌላ አዲስ ነገር የለውም፣ ርቀት ነው። ከሰርክሉ መሃል ፖይንት ወይም ደግሞ ከሰርክሉ መሃል ነጥብ ተነስቶ እስከ ሰርክሉ ዳር ድረስ ምን ያክል ርቀት ይለካል የምትለዋን ነገር የሚነግረን ርቀት ነው ማለት ነው። ስለዚህ እንደ ርቀት ነው የምንለካት። በሜትር ሊሆን ይችላል፣ በሚሊሜትር፣ በሴንቲሜትር፣ በተለያየ ነገር ልንለካው እንችላለን ማለት ነው። ስለዚህ ይህንን የክብ ወይም ደግሞ የሰርክል ኤሪያ በምንሰራበት ጊዜ ደግሞ የምናደርገው ምንድን ነው ማለት ነው? ኤሪያ ኦፍ ሰርክል ኢዝ ኢኳልስ ቱ ፓይ ታይምስ ምን እናደርጋለን? ሬዲየስ ስኩዌር። አሁን እዚህ ጋር በኋላ ላይ ፓይ እንዴት እንደመጣች በኋላ ላይ እናያታለን። ወይም ደግሞ ፓይ ማለት ምን ማለት ነች፣ ራሷ ምልክቷ ምንድን ነች የምትሏ ነገርም በኋላ ላይ እናያታለን ማለት ነው። አሁን እዚህ ጋር በደንብ ማየት ያለባችሁ ነገር ሬዲየሱ ከተሰጣችሁ፣ ከዚች ነጥብ እስከ ሰርክሉ ጫፍ ድረስ ያለው ሬዲየስ ከተሰጣችሁ፣ እሱ ምን ታደርጉታላችሁ? ስኩዌር ወይም ደግሞ እርስ በራሱ ታባዙታላችሁ። ለምሳሌ 3 ሴንቲሜትር ቢሆን 3 ሲባዛ በ3 ይሆናል ማለት ነው ሬዲየሱ። ስለዚህ 3 ሲባዛ በ3 9 ሴንቲሜትር ይሆናል። ከዛ እሷን 9 ሴንቲሜትር ፓይ ከምትባለው ቁጥር ጋር ስታባዙት ምን ይሰጣችኋል ማለት ነው? ኤሪያ ኦፍ ሰርክል ይሰጣችኋል ማለት ነው። ስለዚህ እዚህ ጋር በደንብ መረዳት ያለብን ነገር ደግሞ አሁን ከዚህ በተጨማሪ ምን ይኖረናል ማለት ነው? አንድን ሰርክል ስንገልጽ በሬዲየስ ብቻ ላንገልጸው እንችላለን፣ ዲያሜትር እያልን እንጠቅሰው እንችላለን። ዲያሜትር ሲሆን ደግሞ የሬዲየሷን እጥፍ ነች የምትሆነው። ስለዚህ የሬዲየሷን እጥፍ ትሆንና አንድ መስመር ከአንደኛው የሰርክል ጫፍ በሌላኛው የሰርክል ጫፍ እንዳልፍ አድርጋችሁ መሀል ፖይንቷን ወይም ደግሞ ሴንተር ፖይንቷን እንዲነካ አድርጋችሁ ብታሰምሩ የምታገኙት ላይን እሱ ምንድን ነው ማለት ነው? ዲያሜትሩ ነው ማለት ነው። ስለዚህ ዲያሜትር ማለት ከክቡ ጫፍ እስከ ጫፍ ድረስ ያለው ርቀት ማለት ነው። ስለዚህ ይህንን ርቀት ዲያሜትር እንለዋለን። ዲያሜትሩ ደግሞ የሬዲየሱ ሁለት እጥፍ ነው የሚሆነው ማለት ነው። ስለዚህ ይሄ ተመሳሳይ ነገሮች ይኖሩናል። ነገር ግን ይችን ፓይ የምትባለው ቁጥር እንዴት ነው የመጣችው? ለምንድነው ፓይ የምትባለው ቁጥር ማናት የምትለዋን ነገር እዚህ ጋር ማየት እንችላለን። ሌላ ምንም አዲስ የተጨመረ ነገር የለውም። ምንድነው የተደረገው ማለት ነው? አንድ ሰርክል ቢሰጣችሁ፣ አንድ ሰርክል ለምሳሌ እንበልና እዚህ ጋር አንድ ሳንቲም ወር የሆነ ነገር አለች ብለን እናስብና እንለካው። ልክ የሰርክሉን ከዚች ጫፍ እስከዚች ጫፍ ያለችዋን ዲያሜትሯ ለካናት። ስለዚህ ዲያሜትሯ ማለት ከዚች ጫፍ እስከዚች ጫፍ ያለችዋ መስመር አይደለች? ከጫፍ ጫፍ ያለው ርቀት አሁን ይህን ስንለካው ስንት መጣ? በዚህ ኬዝ ስንት ሴንቲሜትር ነው? አንድ ሁለት ሶስት፣ ሶስት ከግማሽ አይደለ? ያ ማለት 3.5 ሴንቲሜትር ይረካል ማለት ነው። ስለዚህ ዲያሜትራችን 3.5 ሴንቲሜትር ነበረ። ስለዚህ እሱን ጻፍን እንደዚህ። ስለዚህ ይህንን ዲያሜትር ከዚህ ከዚህ ያለችው ነጥብ 3.5 ሴንቲሜትር ሆነች ማለት ነው ዲያሜትሯ። ከዛ የዚህ ደግሞ ክብ ወይም ደግሞ ዙሪያው ምን ያክል ነው ወይም ደግሞ ሰርከምስታንስ እንለዋለን ወይም ዙሪያው ምን ያክል ነው የሚለው ነገር ማወቅ ብንፈልግ ምንድን ነው የምናደርገው? አሁን እናስበውና ይሄ የብር ማሰሪያ ጎማ ሊሆን ይችላል ብላችሁ ብታስቡት፣ የብር ማሰሪያ ጎማ ዙሪያውን ለማግኘት ብትፈልጉ ምን ታረጓታላችሁ? አንድ ቦታ ላይ ትቆርጡና ትወጥሩታላችሁ ማለት ነው። ገመድ ይሆናል። ከዚያ የእሷን ገመድ ርቀቷን መለካት ነው ማለት ነው የሚሆነው። እሱን ቴክኒክ እንጠቀማለን። ወይም ደግሞ ምን እናደርጋለን ማለት ነው? ሳንቲሟን እዚች ጋር አንድ ምልክት ይዘን ከዚች ጫፍ ተነስተን ሰርክሉ አንድ ዙር ተሽከርክሮ እስከሚያልቅ ድረስ ያለውን ፓርት ልክ እንደዚህ ብናዞረው፣ እዩት። አያች የተሽከር አሽከርክረን አሽከርክነች ነጥቧ ነው እያ ጥቁሯን ነጥብ ልክ አንድ ዙር ተሽከርክሮ ሲያልቅ የት ጋር ደረሰ ማለት ነው? 11 ላይ አልደረሰም? እዚህ ጋር ስታዩ 11 ሴንቲሜትር ላይ ደረሰ ማለት ነው። አንድ ዙር ስናዞረው ወይም አንድ ዙር ስናሽከረክረው የሰርክሉን ዙሪያውን አገኘን ማለት ነው። ከዚችን ሰርከምስታንሷን ሲን በላትና ዝም ብለ ሲ ብለን ሪፕረዘንት አድርጋትና ስንት መጣችልን? 11 ሴንቲሜትር። ከዛ በኋላ ያቺ ፓይ እያልን የምንጠራት ቁጥር እነዚህን ሁለት ዲያሜትሩና ሰርከምስታንሱን የምታገናኝልን ቁጥር ናት ማለት ነው። ስለዚህ ምንድነው የሚነግረን ማለት ነው? ያቺ ፓይ የምትባለው ቁጥር የዚህ ሰርከምስታንስ መጠኑ የዲያሜትሩን ምን ያክል እጥፍ ነው የሚለውን የሚያሳየን ማለት ነው። ሌላ አዲስ ነገር የለውም፣ ቁጥር ነች። ስለዚህ የሰርከምስታንሱን ወይም ደግሞ የዚህን የዙሪያውን ምን ያክል እጥፍ ነች የምትለዋን ነገር የምታሳየነች ማለት ነው። ያ ማለት ምንድነው ማለት ነው? ዲያሜትሩን በስንት ብናባዛው ነው ሰርከምስታንሱን የሚሰጠን የሚለውን ቁጥር እናገኛለን። ለምሳሌ ኤ ብለን ብንነሳ ያችን ቁጥር ሲ ሰርከምስታንሱን
ዲያሜትር ሲባዛ በሆነሽ ቁጥር አደረግናት ማለት ነው። ስለዚህ ያቺ ቁጥር ማለት አሁን እሷን ለማግኘት ሰርከምስታንሳችን 11 መጥቶልናል። ከዛ 11 እዚህ ካልስቱ 3.5 ሲባዛ በኤ አርገን ሰራን። ከዛ በኋላ ኤ ለማግኘት 11ን ለ3.5 አካፈልን ማለት ነው። ስለዚህም በመናካፈልበት ጊዜ ስንት አገኘን? 11ን ለ3.5 በካልኩሌተር ብታካፍሉት 3.14 ታገኛላችሁ። ስለዚህ ይቺን 3.14 ምን አልናት ማለት ነው? ፓይ አልናት። 3.14 ብለን ከምንጽፍ ባጭሩ ፓይ ብለን እንጻፋት ብለን ሰራን ማለት ነው። ነገር ግን ይሄን አኩሬት በሆነ ነገር ደግሞ ለምሳሌ ከዚህም በላይ በጣም ፕሪሳይስ የሆነ ወይም ደግሞ ጥሩ የመለኪያ ዩኒት ተጠቅመን ዲያሜትሩንና ሰርከምስታንሱን በትክክል አገናኝተን ብንሰራ የምናገኛት ቁጥር የፓይ መጠን ምን ትሆናለች ማለት ነው? 3.14 በኋላም የተወሰኑ ቁጥሮች አሉት። ያውኛ ከዚህ በኋላ ያሉት ቁጥሮች ያን ያክል ለውጥ ስለማያመጡ ስለምንተዋቸው ነው እንጂ ፓይ 3.14159265 ያለ ሊቀጥል ይችላል ማለት ነው። ስለዚህ የፓይ መጠን ባጭሩ 3.14 ያለ የሚቀጥለውን ቁጥር ባጭሩ ለመጻፍ የምንጠቀምበት ነገር መሆኑ እናያለን ማለት ነው። በደም ግልጽ እንዲሆንላችሁ ደግሞ አንድ ተጨማሪ ነገር እንስራ እዚህ ጋር። ለምሳሌ ይሄ አንድ የብር ማሰሪያ ጎማ ነው ብለን እናስብ። የብር ማሰሪያ ገመድ ነገር ነች። ስለዚህ አሁን እቺን ምን እናደርግ ማለት ነው? ዲያሜትሩን እንለካለን። ዲያሜትሩን ስንለካ በመሃል በሴንተሩ በኩል እንዲያልፍ አድርገን በመንለካበት ጊዜ ከዚህ እስከዚህ ጫፍ ስንት ሴንቲሜትር መጣች? ስንት ነች? 7 አይደል? ስለዚህ ዲያሜትራችን 7 ሴንቲሜትር ብለን እንጽፋለን። ከዛ በኋላ ምን እናደርጋለን ማለት ነው? ይሄንን ጎማውን ምን እናደርገው? እንቆርጠው እዚህ ጋር። ከዛ ከቆረጥን በኋላ ምን እናደርጋለን? የቆረጥነውን ጎማ እንደዚህ ስትሬት አድርገን እናስቀምጣለን ማለት ነው። ስለዚህ ቀጥ አድርገን ጎማዋን እንደዚህ አድርገን አስቀምጠናት ማለት ነው። እሷን ክብ ነገር ከዛ በኋላ ይቺን ጎማዋን ልክ ስትሬት ላይን ከሆነችልን በኋላ በማስመሪያችን እንለካታለን። ስለዚህ በማስመሪያችን ስንለካ ስንት ሆነ? አሁን ከዚህኛው ጫፍ እስከዚህኛው ጫፍ ስንት ሆነ? ስለዚህ ስንት ሆነ? 22። ስለዚህ ሰርከምስታንሱ ስንት ሆነ ማለት ነው? 22 ሴንቲሜትር ሆነ ማለት ነው። ስለዚህ ይሄንን አሁን ልክ ቀደም እንደሰራ ነው። ይሄ ሰርከምስታንሱ የዲያሜትሩን ምን ያክል እጥፍ ነው? ያ ማለት 7ን በስንት ባባዛው ነው 22 የሚሰጠኝ የሚለውን ቁጥር ስንሰራ ማንን እናገኛለን ማለት ነው? ፓይን እናገኛለን ማለት ነው። ስለዚህ 22 እዚህ ኳለሱ 7 ሲባዛ በኤ ይሆናል። ስለዚህ ኤ ለማግኘት 22 ለ7 ታካፍሉታላችሁ ማለት ነው። ስለዚህ 22 ለ7 ባካፍሉ ስንት ይመጣል? 3.14 ይመጣል። አያችሁት? ስለዚህ ይሄ ማለት ሰርከምስታንሱንና ዲያሜትሩን ለማገናኘት የምንጠቀምባትን ቁጥር 3.14 የመጣችልንን ቁጥር ምን አደረግናት ማለት ነው? ፓይ ብለን ወሰድናት ማለት ነው። ስለዚህ የዛሬው ቪዲዮ ላይ ያየነው ምንድነው? እንዴት አድርገን የተለያዩ ቅርጻ ቅርጽ ያላቸው ነገሮች ኤሪያቸውን ማስላት እንችላለን የሚለውን አይተናል። ሰው በዚህ መሰረት ለምሳሌ ሬክታንግል ሲሰጠን ልክ እንደምታዩት ነው። ሌንግዙን በዊድዙ ስታባዙት ኤሪያውን ታገኛላችሁ። ከዚህም በተጨማሪ ደግሞ ስኩዌር ወይም ደግሞ የካሬ ስፋት ስንፈልግ ደግሞ ሌንግዙ ይሰጣችኋል። ያ ማለት ተመሳሳይ ስለሚሆኑ ሌንግዙን በሌንግዙ ታባዙታላችሁ ወይም ኤል ስኩዌር ይሆናል። ስለዚህ እሱ የካሬን ኤሪያ የምናገኝበት ይሆናል። ሌላኛው ነገር ደግሞ ኤሪያ ኦፍ ትሪያንግል ወይም ደግሞ የሶስት ማዕዘንን በምንፈልግበት ሰዓት ደግሞ ቤዝ እና ሄይት ይኖረዋል። ስለዚህ ቤዙን በሄይቱ አባስታችሁ ከዚያ የመጣላችሁን ቁጥር ለሁለት ስታካፍሉት የትሪያንግሉን ኤሪያ ታገኛላችሁ ማለት ነው። እንዲሁም ደግሞ በመጨረሻ ያየ ነው የክብ ስፋት በሚጠየቅበት ሰዓት እንዴት አድርገን መስራት እንችላለን የሚለውን ነው። ስለዚህ ሬዲየሱ ከተሰጣችሁ ምን ታደርጋላችሁ ማለት ነው? ፓይ ታይምስ አር ስኩዌር ወይም ደግሞ ሬዲየሱን በሬዲየሱ ታባዙትና ከዚያ ከፓይ ጋር ታባዙታላችሁ። ዜን በመጨረሻ ምን ይሆናል ማለት ነው? የኤሪያ ኦፍ ሰርክል ወይም ደግሞ የክቡ ስፋት ይሆናል ማለት ነው። ስለዚህ የተለያዩ ጥያቄዎችንም እየሰራችሁ በደንብ እነዚህን ነገሮች እንዴት አድርገን ኤሪያቸውን በቀላሉ ካልኩሌት ማድረግ እንችላለን፣ እንዴት አድርገን ኢቫሉዌት ማድረግ እንችላለን የሚሉትንም የተለያዩ ቪዲዮዎችን እያያችሁ በደንብ አድርጋችሁ ፕራክቲስ ማድረግ ትችላላችሁ ማለት ነው። ስለዚህ ሰላም ቆዩ።